ሰላም እንደምንቆያችሁ ውድ የሁለት ማዕዘን ዩቲዩብ ቻናል ተከታታዮች፣ ሁላችሁም እንደምታውቁት በዚህ ቻናል በስፋት የቢዝነስ ሀሳቦች ይዳሰሳሉ። በተለይም በአካል እንዲሁም በኦንላይን ስልጠናና ማኗል በቅናሽ በማቅረብ ብዙዎች የራሳቸውን ትርፋ መስራት ጀምረናል። ከምንሰጣቸው ስልጠናዎች መካከል የፈሳሽ ሳሙና ምርቶች፣ የደረቅ ሳሙና፣ ኦሞ፣ አጃክስ፣ በረኪናና ሌሎች ናቸው። መጪው ክረምት እንደመሆኑ የራሳችሁን ትርፋ መስራት የመጀመር ፍላጎት ያላችሁ ከታች ባስቀመጥነው ስልክ በመደወል ልታገኙ ትችላላችሁ። እንዲሁም ቻናላችን ሰብስክራይብ በማድረግ እና ቪዲዮ ለብዙ ሰዎች እንዲደርስ ላይክ በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ የምንሰራው በቀላሉ በቤታችን ውስጥ ጧፍ እንዴት መስራት እንደምንችል ነው። ለማሳየት ያክል በትንሹ የምንሰራ ነው የሚሆነው። ሰፋ አድርጋችሁ ማምረት የፈለጋችሁ በዚህ መንገድ ስኬላችሁን ከፍ ማድረግ ትችላላችሁ። የምንጠቀማቸው ግብዓቶች የጧፍ ክር፣ ዋክስ ወይም ሰም እንዲሁም ቀለም ናቸው። በመጀመሪያ ሰማችንን በእሳት በደንብ እናገልጣለን። በመቀጠል ሰሙ ወደ ፈሳሽነት ከተቀየረ በኋላ ቀለም እሳቱ ላይ እንዳለ በመጨመር እናዋህዳለን። በመጨረሻም ያዘጋጀነውን ክር ወደ ሰሙ እየነከርን በማንጠልጠል ወይም ወጥሮ በማስቀመጥ እንዲደርቅ ማድረግ እንችላለን። ከ30 ደቂቃ እስከ 1 ሰዓት ካቆየን በኋላ ለገበያ ወይም ለግል ጥቅማችን ማዋል እንችላለን ማለት ነው። ውድ የሁለት ማዕዘን ዩቲዩብ ቻናል ተከታታዮች ቪዲዮን እንደወዳችሁ ተስፋ አደርጋለሁ። ከወዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። በተሻለ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።